ሰላም ወጣና ይሁ ለከሙ ሳቤት ልሳነ ግዕዝ ዘውቱ ልሳነ ግዕዝ ምን አማራ ሚዲያ ኮርፖሬሽን ዘ ተደለው ለከሙ እፎ ዋልክሙ ወኦፎ አምሳይክሙ በበ መዋሊክሙ በያላችሁበት እንደምን አመሻችሁ እንደምን አደራችሁ እንደምን ዋላችሁ ማለት እንወዳለን። የተወዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወርናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ጀምሯል። እንዲሰነበታችሁልን ባሚኮ ብቻ ወርናንተ የሚደርሰው የልሳነ ግዕዝ መሰናዷችን ዛሬ እዚህ ባህር ዳር ከተማ ውስጥ አንድ ልዩ ግቢ ውስጥ ተገኝቻለሁ። በዚህ መሰናዷችን ወደ እናንተ ላደርስና እዚህ የተገኘሁበት ምክንያት ደግሞ ለ19 ዓመታት ያክል በጉባኤ ቤት የኳተኑ ወይም ሐሳሳ ጥበብን ሐሳሳ እውቀትን ለዘመናት ያሰሱ ሊቅ እንዲሁም ደግሞ ወደ ዘመናዊ ትምህርት ቤት ገብተው ደግሞ ብዙ ዓመታትን ደግሞ ከቤተ ክህነት እስከ ቤተ መንግስት ያገለገሉ ሊቅ ጋር ነው ቆይታ ምናደርግ። እኒህ ሊቅ የወጡ የወረዱበት በግዕዝ ድርሳናት ያለፉበት ህይወታቸው ምን ይመስላል፣ ትምህርታቸው እውቀት ጥበባቸውስ ምን ይመስላል፣ ለሀገራቸውስ ምን አበርክቶ ውለዋል የሚለውን ልናስቃኛችሁ ወደናል። እስከ መርሃ ግብራችን ፍጻሜ ከእኛ ጋር ቆይታ እንድታደርጉ እየጋበዝኳችሁ ንዑ ናሁ ምስሌ ወነባ ውስተ ቤቱ ወነትዋናይ ንዑ ተለወኒ የተወዳችሁ ተመልካቾቻችን መርሃ ግብራችንን ጀምረናል። በዛሬው መርሃ ግብራችን ቀደም ሲል እንደነገርኳችሁ በጉባኤ ቤት ቆይታ ካደረጉ ሊቅ መካከል ነው ቆይታ የምናደርገው። የአምስት ልጆች የአራት ወንዶችና የአንዲት ሴት ልጅ አባት ናቸው። እኒህ ሊቅ ቀለም በጥብጠው ብራና ዳምጠው ከጻፉ ሊቃውንት መካከል አንዱ ናቸው። ብዙ መጻሕፍትን ደርሰዋል። በተለይ ከ17 የሚደርሱ መጻሕፍት ጽፈዋል። ሃይማኖታዊ መጻሕፍት ሙያዊ ወይም ደግሞ በሙያው ባለፉበት የተማሩትን የጻፉ እንዲሁም ደግሞ ከሙያዊ ባሻገር ደግሞ የፈጠራ ስራ አላቸው። በተለይ ደግሞ ድጓን፣ ጾመ ድጓንና ምዕራፍን ቀለም በጥብጠው ብራና ዳምጠው የጻፉ ሊቅ ነው። ከእሳቸው ጋር ነው ቆይታ የምናደርገው። እኒህ እንግዳዬ የአብነት ትምህርታቸውን ካጠናቀቁ በኋላ ማስተማር ሲጀምሩ ለምን ይቅርብኝ ይሁን ዘመናዊ ትምህርቱን ደግሞ ወንበር ከዘረጉ በኋላ ወደ ጉባኤ ቤት ገብተው በመጀመሪያ ድግሪያቸው በኢትዮጵያ ቋንቋና ስነ ጽሁፍ የተማሩ፣ ሁለተኛ ድግሪያቸውን ደግሞ በስነ ልሳን ግዕዝና ኢትዮጵያ ድርሳናት ሀያሲም ናቸው፣ ደራሲም ናቸው። ከ14 ዓመት በላይ በቤተ ክህነት አገልግለዋል። ከ35 ዓመት በላይ ደግሞ በቤተ መንግስትነት ደረጃ ደግሞ ብዙ ስራዎችን ሰርተዋል፣ እየሰሩም ይገኛሉ። አሁን በዘመናዊ ቋንቋ አጠራር በጡረታ ላይ ቢኖርም በስራ ላይ ነው ያሉት። እኒህ ሊቅ በጊዜው እናታቸው ወደ ጉባኤ ቤት ከመግባታቸው በፊት በሕፃነታቸው ስላረፉባቸው በአካባቢው ያለው ማህበረሰብ ወይም ዘመዶቻቸውም አለምነህ፣ ተስፋሁን፣ ማስረሻ፣ ቢያድግልኝ፣ ጠጌ እያለ ይጠራቸዋል። ወደ ጉባኤ ቤት ከገቡ በኋላ ደግሞ ልዑልም እየተባሉ ይጠራሉ። እኒህ ሊቅ ማናቸው ካላችሁኝ፣ ብዙ በሀገር በቀል የምናውቃቸው ደራሲ ናቸው። እስኪ ከጻፏቸው መጽሐፍ ደግሞ ትንሽ ልበላችሁ። ለምሳሌ ከመንፈሳዊ መጽሐፍቶቻቸው መካከል እሴተ ትሩፋት ዘቅዱስ ያሬድ፣ ታሪክ ዘደብረ መዊ፣ ከጥናት ጽሁፎቻቸው መካከል ወይም የፈጠራ ስራዎች መካከል የቅኔ ከዋክብት የመጀመሪያ የድርሰት መጀመሪያቸው ነው። የግጥም መድብል፣ ሕያው ልሳን ግዕዝ አማርኛ እንዲሁም አማርኛ ግዕዝ ደግሞ ትንሣኤ ግዕዝ አማርኛ ደግሞ መዝገበ ቃላት አላቸው። እቴጌ ጣይቱ በደብረ መዊ የሚል መጽሐፍ አላቸው። ጥቁር ቅመም ልብ ወለዳቸው ነው። ኤሉሄ በሚለው መጽሐፋቸው ደግሞ በግጥምና በተለያዩ ታሪካዊ ጉዳዮች የተዳሰሱበት ነው። በነገራችን ላይ ከ7 በላይ ጥናታዊ ጽሑፍ አካሂደዋል። ከዚህ ጥናታዊ ጽሑፎቻቸው መካከል 4ቱ በመድበለ ጥናት ወይም ጆርናል ላይ ታትሞላቸዋል። እኒህ ሊቅ ማን ናቸው ካላችሁኝ፣ ሊቀ ሕሩያን በላይ መኮንን ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። የኔታ አቤት፣ እንደምን ሰነበቱ? እግዚአብሔር ይመስገን። ቢያድግልኝ ጠጌ ወይስ ማስረሻ ወይስ ልዑል ብዬ ልጥራ? ነገሩ ያው እንግዲህ ብዙሃኑ የሚያውቀውን
በላይ ብትል ይሻለኛል። ምክንያቱም ልዑልንም አንድ የራሱ የሆነ ገጠመኝ አለው፣ ኋላ አነሳዋለሁ፣ ሌሎችንም አነሳቸዋለሁ። እና እንግዲህ ያው ሌሎቹ ዘመዶቼ ቤተሰቦቼ ያወጡልኝ ስም እናቴ በለጋ እድሜዋ በ18 ዓመቷ እኔን በወለደች በሁለት ዓመቷ ስትለይ ትልቅ ቀቢጸ ተስፋ መቁረጥ ነበርና ራሳቸውን ሊያጽናኑ የተለያየ ስም አወጣውልኛል። ተስፋሁን እሷን እንደው ተካልን አይነት ማስረሻ ሀዘኑን አስረሳ ምናምን እና እሷ እናቴ ግን ያለችኝ ያው ያወጣችልኝ ስም በላይነህ ነበር። እንዲያውም ኋላ ነው ሰፈሩ በላይ ብሎ ሁለት ቀለም ሁለት ጊዜ ስማውጣተው ነው ያረፉት። ሁለት ዓመቴ አይደለም በላይነህ ነው። እና ኋላ ግን ያው ራሴ ደግሞ ስማ ወጣሁኝ። በአብነት ትምህርት ቤት አንዱ ልምድ ይሄ ነው። ምክንያቱም ከቤተሰቡ ተለይቶ ከአካባቢው ራቅ ብሎ ሲሄድ የራሱ ስም ያወጣል። እንዴት እንደሆነ ምስጢሩ ብዙ ጊዜ እንትን ይደንቀኝ ነበረ። ግን በዋናነት ምንድን ነው አብነት ትምህርት ቤት ጉባኤ ቤት መጠራት ነው። እና ያ መጠራት ደግሞ መሰረት አለው። ጌታችን ኢየሱስ ክርስቶስ ክብር ለሱ ይሁንና ያው መጀመሪያ 30 ዓመቱን ሰውሰውኛውን ከኖረ በኋላ ደቀ መዛሙርቱን ሲመርጥ በጥንት ስማቸው አልጠራቸውም። ስሞንን ጴጥሮስ ብሎታል። እና እንደዚህ ይሄ ስም የመቀየር ታሪክ በጉባኤ ቤት የራሱ ታሪክ አለው ብዬ የቤተሰብ ስም ብቻ ሳይሆን ወደ እውቀት ሲከድ ያው ስም የመቀየር ልምድ አለ። እኔ ብቻ አይደለሁም እና እኔ ደግሞ ትንሽ ያው አባቴ ሊቀረድ መኮንን ስዩም ነበሩ እና ከመኮንን ጋር ለማስማማት ልዑል አልሁና ራሴን ልዑል መኮንን እና ኋላ ግን ተውሁት። እና ግን እኮ አብሮ ይሄዳል። ተውሁት ኋላ ተገድጄ። ለምን እንደገጠመኝ ላንሳ? አዎ ያንሱት እስኪ። እንግዲህ ቤተልሔም ድጓ ምናምን ጽፌ ያው ቤተልሔም መመረቂያ ኮሌጃችን ነው አይደለም። በቅዱስ ያሬድ ዜማ በቤተልሔም ዜማ ለመመረቅ ቤተልሔም ነው የሚከደው እና ጽፌ አመልክቼ ከጨረስኩ በኋላ ተምሬም ከልሼም ብዬም ለማስመስከር ወይም ለመመረቅ ማለት ነው ቤተልሔም ሄድኩኝ እና እዚያ በነበሩበት ሰዓት በንጉሠ ነገሥቱ ዘመን ለአድራሹ አድራሽ ይባላል። ተመራቂው ተማሪ አድራሽ ይባላል እና ለአድራሹ ከአስራቱ የተፈቀደለት በጀት ነበረ በየዓመቱ የሚሰጥ። ለደብሯ አላት፣ ለቅድስት ቤተልሔም ለካህናቱ አለ፣ ለአድራሾች ደግሞ አለ። ይሄ ከአጼ ምኒልክ ጀምሮ ነው። በአጼ ምኒልክ ዘመን ክፉ ቀን ነበር አይደለም? እና ትልቁ ምስክር የቤተልሔም ምስክር አለቃ መርሻ በችግሩ ምክንያት ወደ መምህር አካለ ወልድ ቦሩ ሄደው ነው ክፉ ቀን ያሳለፉ ይባላል። ክፉን ቀን ያሳለፉ እዚያ ነው። እንግዲህ መምህር አካለ ወልድ የሚታወቁ ትልቅ ሊቅ ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን በነገስታቱም እሳቸው ተስፋ ነበራቸው እና እኒህ ምስክሩ ሄደ ከቆዩ በኋላ የአምስቱ ቀን መከራ ረሃሙ አልፎ መምህር እንግዲህማ ይመለሱ እንጂ የአምስቱ ዓመት ክፉ ቀን የሚባለው እና ደግሞ ፈረንጆች የኢትዮጵያን ግሬት ፋሚን የሚሉት ማለት ነው። እና መምህር ወደ ቦታዎት ይመለሱ፣ ያቺ ቦታ ትልቅ ናት፣ እርሶ ትልቅ ነው፣ ጉባኤው መዘጋት የለበትም ሲሏቸው ምን ይዤ እሄዳለሁ ሲሉ ለአጼ ምኒልክ ነገሩላቸው። መምህር አካለ ወልድ ሲነግሩላቸው የአስራ ሁለቱን ደብር አስራት ለእሳቸው ፈቀዱላቸው፣ ለእሳቸውም ለደቀ መዛሙርትም እና እስከ 1966 ጅም ድረስ አስራቱ ይከፈል ነበር። በአመት ነው የሚመጣ የመንግስቱ ግብር ይሰበሰብና የቤተልሔም የካህናቱና የአድራሹ ድርሻ ከአውራጃው ገንዘብ ሚኒስቴር ሄደን እናመጣለን እና አድራሾቹ ወከሉኝ። እኔን አባ ሄኖክ የሚባሉ ደግሞ የሸዋ ሰው ነበሩ። ሁለታችን ተወከልንና እኛ ወክለናቸዋልና በእነሱ አማካኝነት በመርጌታ ዶልና በአባ ሄኖክ አማካኝነት ተብሎ ተወክለን ሄድነ። መጀመሪያ ደብዳቤውን ለአውራጃ ግዛቱ አስገባን። ከዚያ ተመራልን ወደ አውራጃው ገንዘብ ሚኒስቴር እና ሄድኩኝና እዚያ ሄድንና ማመልከቻውን አስገብተን ቁመን እንደዚህ ስናይ ጠረጴዛቸው ላይ ያንን ማመልከቻ ያዩታል፣ ቀና ይላሉ፣ ያዩታል። አለ መርጌታ ልዑል ማን አለኝ አሉ። አይ መርጌታ ልዑል እኔ ነኝ አሉኝ። አለ አልበዛም አሉኝ። ያኔ በንጉሱ ልጅ ማለት ነው እኮ ልዑል መኮንን የአፄ ኃይለ ሥላሴ እና ልዑል መባል ደግሞ ያው ከነገሳስቱ ቤት ውጭ ልዕልትና ልዑል የነሱ ነው። እና እኔ እንግዲህ
عند دارج مهونين إن قديا هو كم أستد إن كذي ده نقط فينا تهو تاون دعوي لاي هلو بس أبو دعوي لاي لقول ملون بك إن فيني صاف بلا يعرفه توالا أنا بزي قد ما يني تهوت أي برجع تكوهلاتهم بترجم درجة أتشان أتشو أيون بلا يمبيهون أيون يالله يالله تما ساسين ناتو تيار لقول عدل تما ساسين لقول تما ساسين لقول إن بلا ياو ولتهم كفتارة سوان ده تمني يشوني الله تكوهنا ولت كفتارة گوییت یا به نت مرتیت کویت هن تنشی اچودم ناتیه که زیالم ستله یا عاتیه نات یا سر دگه چین یا ناتیه نات دمو من فساییت نبره چی دم من اکسیت نات نه عاتیه لیک هواهان زریه گفر سلاسی آلیانی یاله باس راست این سلاس اول تام تام رت نویت لیو و ده حالا تاریک آلیه دم کزیا سایچو عرفو با عرباچو عاتیه من کسالیچ کسیا این یه ترکیبی که نیمگری به من کسی ندیم وا، پس از دت این آربارا تربام استام تمرهتن هم من کسی یالیچ، نه کسیا با حالا بتام لیوک و کاری نیه تدرکالی، لک نیمگری یا ود آرتامت اکاری سدرس یا تمرتیت اندیم وکر تدرکا، انداون از دهس آنات ود تمرتیت اندگبانیه تدرکا، ندمو بهلا تمرتو میلو آندنه گرال نیمگری مکنیاتوم آندهس آن برات تامت کارت تکن و دوگو ایبیت گجبا یا و علی جابر تک ابایی هنال بروهای مغین و روال تولو یه تسوال به محل برسه او ویم دمو بلیک آوند تو نه یه نن مسیرت هر دگو برات تامت کارت تکن فیدل انداس کوتاروی نه عیاتی نگرانی هلچ فیدل کوتاریالو بیت کریسیان است اونم نامه نالله دلم و به هل تمرتو نه کسی ابها لا اونا تم من گریه سوسای سرای کرمی مثل اینجا که تمرتی بیت گر بکه موجی چاوری بکه نه گرگن تمرتیت که گباه ابها لا ابیت در بیلوی موتی نبره تمرتی بیت نو بکه بکه اندام نمرو چن نه یا وگو ابیت گباه و تلو گو ابیت نو ممراچی نیه یه نیه حالا مگوشی بالالو نه یعنی او تمرتی یم مرنا بد آم کابل نبر فیدل وان کوتتر نه فیدل دمون دهونی یعنی تصفح قبرت لاسی فیدل اون کال درسه چیلم دنیا کو یه برای نه فیدل نبرج نام راچن بذارم کم صحفی نیچو دوگو اچو آهن ال زراورک گداماله نه به کم صحف تصفح فیدل وان تاکلای نات آهن عندولت فیدل اینورال کن بنش توتتر نه سن مربات من دالن ماتا سن لکات تاکلله تلاله چه چی تاسرا هند بوتاله ما بر بیتو نازیا فی درون جمر کزیا یا انگلیک علیک زهرو بذارم لانی کرب نیا نبره نان دیوم کم مارویلیک سامیچه میزای بذار نبر منی ارگال معاشت منی ارگال نم به اسان نتیا بک اخلوونو نگر نبافونو فی درونم ای نبافت مرتون داویتون دگرگون ولو دم و دس عمر دکو و دم منوگ باونی نم بیان سنگریخ و د عصر عمت هکاری سدرس عمر دکو زلالی کلو سوسی کزیانی زلک کزیا و دکو گباو غدي دوقاون راسو يزلك كوت عشرة ولا ثمانية سنين يعني مثلاً يعني لنا إندزي عينات نبرة تسوتو نبرين بري يلا من جي أكم سمتو يما يزاكم نبرين لنا بزي مسارات يزي ما تمرتون تلو أكلات تفوت مرافون كلا سوت دوقاون تمارهود كزي أنا مري راسك يوم مرة كوين عند مك نيبيت قبالوين كنيبيت هيركوين يوم مري هاتي تسابع كوابي يقول ما قبر إلمي بالبوتا عند تيس ينيتا أكليلو زرافی نبرو یعنی تاکلی رو دوغانی که التواجیلی نبرو نه یه ساختو نبرو ساختو تلگوای تاکلوال ساختو متانه که ساختو تمارو دمون دگان دمو یعنی داتو دمو تاشکایفت قبریل نبرو که ساختو گام تمارو این یا کنیون عوق کنی بدم مغفت بزیا مغفت فرلیگی نبرم بزوسوم مکروی نبرد ترالکسوج انت ایبیت میاک نیانو یلیک هرایان زهی یلیک جاد اللهم بگ نیوگف باتی یارو بزوش مکاروی یعنی تا دم معرف کارو یعنی تا دمو زیماوند مار لاتونی فلگوی آن دتا کچو فلگوارون اتلام نگرایدن لام نه بزیماوند زیما استمرود آهو دوگوی استمروی ممیری دمو میفرود هر لگ بات نیچو نه سایچو اندیو ممیری دمو یک نیم ممیری انتاد اوی سایچو تماری نیچو زیما استمرودچو تابو بل بلاین مل سولاکلین عایقیس و من سواد نگم میاب کوک میسویل من دیاب کوک میگل واچو سلوایچو آرتن نیکویان دان دو تن نیش آلوایچو کدیل دم تو لاکوزم بالهایی
ወደ ቤተልሔም ድንየት ስል የኔ ታምሳሉ አለቃ አምሳሉ መርሻ አረፉ 62 ዓመተ ምህረት ላይ ነበር አረፉ ያው ግዴታ ስለሆነ ሰው አልተተካም ነበር እዚያው ገላውዲዮስ ከረሙኝ በ63 ዓመተ ምህረት የኔ ታጥበው ምስክሩ ነው ተሾሙ እዚያው ተክላይ ቤተ ክህነት ነበር በእናውነት ይፍሉስ ነበር የሚሾሙ ኋላ አሳቸው ተሾሙ ሲባል ወደ በመስከረም ብዙ ሊቃውንት ገባ ወደ ቤተልሔም ገባሁኝ እና ከዚያ ያው እንግዲህ ቤተልሔም መግባት ማለት ማስመስከር የሚባለው ነገር ምንድነው? ከውጭ የተማረውን የራሱን ዕውቀት ይዞ መጽሐፉን ይዞ ሆዶ ከመላ ሀገሪቱ ከትግራይ ከጎንደር ከወሎ ከሸዋ ከጎጃም ከመላ ሀገሪቱ የሚያስመስክር ይመጣል አይደለም? ከየመምሩ ተምሩ ልዩነቶች አሉ። እና እዚያ ላይ እኔ ጫዋለሁ እንዴ እሱ እኮ እንደዚህ አይደለም ይላል አንዱ። አይ እንታ ነገሌ እንደዚህ ነው የሚሉት። ከዚያ መስክሩ ይጠየቃሉ። መስክሩ ያሉት ይጻናል። እና ማስመስከር ማለት ማረጋገጥ ማለት ነው። ሙያውን ያበሰለውን ሙያ አንጥሮ እንደገና እዚያ ቤተልሔም ላይ ምራፉንም ጾመ ድጓውንም ድጓውንም ማስመስከር ማለት እንደዚያ ነው። ዙራምባ ደግሞ ጸራሪያም ዙራምባ ደግሞ ገብቼ ደግሞ ዝማሪውን ደግሞ ማስተውን ዝማሪውን ተማርሁት እና በእድሜ አይደለም እውነት ለመናገር ከተፈለገ በእድሜ እንዳልሆነ አሁንም ገምታለሁ። ምክንያቱም የቀደሙ አባቶቻችን በጣም ሲፈጥኑ በ30 አመታቸው ምናምን ነው። እኔ ግን በ23 አመቴ ያው እንግዲህ ጨራርሽ ተመልሻለሁ። ከዚያ ከዙራምባ ዝማሬ ማስተ ከተማሩ በኋላ ተመልሼ እንግዲህ ወደ ትውልድ ቦታዬ ወደ ደብረ ሞይ መጣሁኝ። መምህሬም የኔታለሙ በህይወት ተጠበቁኝ። ያው እንደመጣው በቃ ወደስ ማርያም ተደግሞ ጸሎተ ማርያም መልካ ማርያም መልካ ኢየሱስ ተደግሞ ያው የተቀመጥ በመንበር የተናገር በከንፈር ያለ አይደለ እንዳለ ጉባኤያቸውን አስረከቡኝ። ተሳካቸው አውና በህይወት ይያሉ ተሳካላቸው። አዎ ተሳካላቸው። እና ከዚያ ያው እንግዲህ ማስተማር ጀመሩኝ። የተማሪ እድል ደሞ ነበረኝ። ሁለት አመት ነው ደብረ ሞይ ያስተማሩኝ። ከዚያ በኋላ ደሞ ትንሽ በጋብቻ ተሳኩና ደግሞ በ1966 ዓመተ ምህረት በጋብቻ ወደ ሜጫም ሀገሬ ነው ዲንሳም ሀገሬ ነውና ወደዚያ ተሳኩና በዚያ ስል ወደ መላዊ ምናምን የመጠጋት እና ወደ ዘመናዊ ትምርትም ይሄድ እንትን መጣና አንድ በገጠር 5 አመት አስተምሬያለሁ። ከተማ ገብቼ ደግሞ መራዊና ጊዮርጊስ የመራዊ ማርያምም የድጓምር የመጀመሪያው ቤተክርስቲያን ተተክላን የነበሩ ኋላም ደግሞ እዚህ ባህር ዳር ከገባሁ በኋላ መጀመሪያው ወረዳ ቤተክነት አላፊኝ ነው የገባው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ደግሞ ትንሽችን ሙያዬን ምናምን ሲያዩ ለምን በላይ አስተምርም በሳቸው ውሳኔ በሳቸው ደብዳቤ ከወረዳ ቤተክህነትነት ወደ ጊዮርጊስ የድጓ መምህርነት መጣሁኝ። እና በአጠቃላይ 10 አመት አስተማሩኝ። አንድ አራት አመት ጊዮርጊስ አስተምር ያለውኝ እና እንደዚያ ነው እንግዲህ ያብነት ትምህርት ጉዞ ይሄን ይመስል ነበር። በዚህ ባለፉበት ህይወት ውስጥ ጉባኤ ቤት ለርሶ እንዴት ይገልጻል? ጉባኤ ቤትማ በቃ በአጠቃላይ
የህይወታችን ጣዕም የህይወታችን ዘላቂ እስትንፋስ የሚቀረጽባት በጣም በጣም ወሳኝ የሆነች ጉባኤ ቤት እናት ናት ማለት ይቻላል። እምታሳድገን እምትንከባከበን ሙሉ ሰው እንድንሆን እምታደርገን የእናት የአባትን ናፍቆት የእናት የአባትን የወገንን ፍቅር አስረስታ በራሷ ጣዕም በራሷ ስሜት ውስጥ አስገብታ ቀርጻ እምታሳድግ ጉባኤ ቤት ናት። ጉባኤ ቤት እኔ እውነቴን ነው መቼም አለመታደል ሆኖ ወደዚህ ወደ አስኳላ ትምህርት ቤት ስገባ አያቴ ተሰሰጋ ነበር ይታያት ነበር ይመስለኛል። አብራኝ ብዙ ጊዜ ቆይታለች። እንግዲህ በ1969 ነው ውዳሴ ማርያም ደጋሚናት መልካ ማርያም ጸሎተ ማርያም ደጋሚናት እና እየታያት ልጅ አስኳላ ቤት እንዳትገባ ትለይ ነበረ ይታያት ነበረ። እንደው በጣም አዝናለሁ። እና ደግሞ እንዳስተምር በጣም ነበር ፍላጎት ዋናኔ በጉባኤ ቤት ብቀጥል ኖሮ በጣም ተጠቃሚ ይሆን ነበር። ምክንያቱም ከጉባኤ ቤት የእግዚአብሔር መንፈስ አለ። መምህርን ከማክበር ይጀምራል። መምህርን ጫማ ስሞ ጉልበት ስሞ እግር አጥቦ ስሞ ነው አይደለም እንዴ? እኛ እኮ ትህትና እኮ እንዴት ሆነን ተምረን ያደግነ? ለመምህሮቻችን ገና ድምጻቸውን ትንፋሻቸውን ሲሉ ከሰማን ብድግ ተሰልፈን በቃ ይሄ እንደ ፖሊስ አለ አይደለም ማለቀው ሲመጣ እንትን የሚላል እና ትህትና ነው የምትማርባት። እኔ የትህትናችን ብዛትን ያሁን የማስበው ምንድነው ይህ መናገሩ አስተማሪ ስለሆነ ነው። ያኔ እንግዲህ እኛ ልጅ ሆነን ባደግንበት ዘመን መጸዳጃ ቤት የለም አይደለም፣ ያ ወደ ቁጥቋጦ ወደ ምናምን ጠጋ ብሎ ነው። መምህሮቻችን ጋር አብረን እየሄድን ሊጠቀሙ የሚፈልጉበት አጋጣሚ ይመጣል፣ ይቀመጣሉ አይደለም። ተሎ ብለን ተሯሩጠን ከዚያ ከጫካው ከምኑ ለስላሳ የአሁኑ ሶፍት ወረቀት አይነት ማለት ነው ለስላሳ ቅጠሎችን የምሳና የምናምን የስሚዛሉ አይደለም፣ እነሱን ቆርጠን ምናምን ልስልስ አድርገን አራግፈን ወስድን ከፊታቸው ቁጭ። እንግዲህ ይሄ ትልቁ የትህትና ማሳየብ ነው አይደለም። ተባረክ ተብለን እንመረቃለን ደግሞ እና የነበረው ትህትና ፍቅሩ ሰላሙ ከአብነት ትምህርት ቤት ነው። አንድ ጊዜ መጋቢ ሚኒስትር ስማቸውን የጠየኳቸው ጥያቄ ነበረ። እሳቸው ምን የማይገባኝ የሚያሉኝ ነገር ነው። እርስዎ ገብቶት ከሆነ ፈልጌ ነው አይገባኝ ምን የሚያሉኝ አንድ ነገር ሲመልሱ ምንድን ነው ያሉኝ? ደቀ መዛሙርት እየሰፈሩ እንግዲህ በእንተ ስማደ ማርያም ብለው ይተክሳሉ። አመጣው ቅድም እንዳሉትም ለሰውም ያድላሉ፣ እነሱም የሚተርፋቸው ከሆነ እዛቸው ይቀመጣሉ፣ ያችን ይበላሉ። እኔ ምን በዛ ባላልፍም ስሰራ ስራዎችን እንደው ተማሪ ሆኜም መጎብኘት እድሉ ሲኖረኝም ኳቸሯቸውን የመቅመስ እድሉ ነበረኝ እና ከሌላው ጣፍጦ ከሚሰራው ምግብ ወደር አይገኝለትም የዛ ጣዕም። ምስጢሩ ምንድን ነው? አዎ እንትን ነው፣ ይኸው የእግዚአብሔር መንፈስ እኮ መኖር እኮ ነው። የእግዚአብሔር መንፈስ በጉባኤ ቤት መኖሩን የምናረጋግጥበት አንዱ ትልቁ ነገር እሱ ነው። ምክንያቱም ኮፈዳ የነካው ይባላል፣ አኮፋዳም ይባላል፣ ኮፈዳም ይባላል። አሁን አኮፋዳ የነካው ነገር ሁሉ እንደዚያ ከተሰራበት ሌላ ነገር የተጨመረበት ይመስል ጣዕም አለው። ይህ የእግዚአብሔር ጸጋ ነው። እኔ እንዲያውም አንድ አሁን እዚሁ ደብረ ማርያም ገዳም የሚያገለግል ድጓ አስተምሬው ነበረ፣ ቤተልሔም አብሬ ነበረ። አሁን እንዲያውም ህጉ አርፋ መነኩሴ የሆኑ በደንብ እያገለግለን ያለ ትልቅ አባት ሆኗል። እና አራት ልጆች ነበሩን አብረኝ ብያለሁ አይደለ? አሁን ቤተልሔም ሰው ተማሪ ስለሚበዛ ዙሪያ ገባውም ደግሞ እስላምም ይበዛል። በተለይ ዛቱ እርግጥ እስላሙም በእንተ ማርያም ተብሎ ይዘክራል እኮ ይዘክራል። እና ቀሩ እኮ ይላሉ። አዎ ኮቸው። አዎ እንትኑም ይለምናል። እኛ በአንድ በኩል ደረሳው በዚህ ይለምናል፣ እኛ ደግሞ በዚህ በኩል ደግሞ ይለምናል። ጤፍ እንጀራ ነው እንደውም እዛ ከሙስሊሙ ዛቱ ይባላል ሰፈሩ፣ ሙስሊሞች ነው የሚበዙበት። እና አሁን ምንድነው ኮቸሮ ይሰበሰባል አይደለም? ኮቸሮ ይሰበሰብና ይደርቃል። ደርቆ ለክረምት ነው እንግዲህ በዋናነት ክረምት ላይ ትንሽ ረሃብ እንዳያ ስለሚኖር ያኔ ገበሬውም በእውነት ይቸገራል። ለዘሩም ለምግቡም ለምናምኑም ሲል ይቸገራል አይደለም? እና ለክረምት ይሰበሰባል። ኮቸሮውን ወቅጠው ምናምን ብለው በሆነ እቃ በእንስራ በምናምን ይቀመጣል። እና እዚያ ሲቀመጥ አካባቢው ደግሞ ቆላማ ሀገር ስለሆነ ሞይስቸር አለ፣ ሙቀት አለ እና ውስጡ የሆነ እንትን ይፈጥራል። ዝም ብሎ ነፍሳት ይፈጠራል። አሁን
ማታ ወይም ለምሳ የሚሰራ ከሆነ ምንጣፍና ምን ያወጡና እዚያ ከእንስራው አውጥቶ እዚያ ሲያሰጡት ይሄን ቀይቀይ ነፍሳት ምናምን ዝም ብለህ ወደ እያቅጣጫው ፀሐይ ሲነካው ይሮጣል እና ይሄ ቅድም ስሙን የጠራሁት ያባላይ እኮ ጎበዝ የኛ ኮቸሮ እኮ ነፍስ ያላት ናት ይላል እየተቀኘ ማለት ነው። የኛ ኮቸሮ እኮ ነፍስ አላት ይላል። አሁን የነፍሳቱ በፀሐይ ይባረር አይደለም? በቃ ወዲያው ታፈላለህ፣ በርበሬ ታደርጋለህ። ትልቁ መድኃኒት ደግሞ በርበሬ ነው። ያንን ታኮችላለህ፣ በቃ መብላት ነው። አይታመም ናይል። እንግዲህ እውነት ለመናገር ከተፈለገ የእግዚአብሔር መንፈስ በጉባኤ ቤት ባይኖርማ ሁሉም በሽተኛ ሆኖ አያልቅም ነበር እንዴ? የሸበተው እንጀራ ይበላል እንዳለ በቃ የኮቸሮ የሆነው ይበላል። ሁሉም ነገር ጤና፣ ሁሉም ነገር ህይወት። እባቡም የሚልከፈው ጊንጡም የሚልከፈው ሌላውም አይጡም የሚልከፈው በቃ በስመ አብ ተባለ፣ በውዳሴ ማርያም በጸሎተ ማርያም ተባርኳል። ምንም ነገር አልቦ ዘይነክ የክሙ ምንም የሚነቃጭ የለም። ይሄ ነው በቃ ይማም ነው፣ ግርም ነው፣ እንደዚያ ነው። የተወዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መሰናዶ ጋር ነው። የዛሬው የልሳነ ግዕዝ መርሃ ግብራችን ትኩረቱን ያደረገው በግዕዝ ድርሳናት ካለፉ ሊቃውንት መካከል ከአንዱ ጋር ነው ቆይታ ያደረገ የምንገኘው። ቆየት ብላችሁ የቴሌቪዥን ቻናላችሁን ሊከፈታችሁ ካላችሁ አሚኮ ላይ ግዕዝን ነው የምትገኙት። የዛሬው እንግዳችን ደግሞ በግዕዝ ድርሳናት በጉባኤ ቤት ካሳለፉ ሊቃውንት መካከል አንዱን ነው ወደ እናንተ እያደረስን የምንገኘው፣ ሊቀ ኅሩያን በላይ መኮንን ናቸው። በቀድሞ የነበረ ስራቸው ምን ይመስላል? በአብነት ጊዜ የነበራቸው ቆይታ ምን ይመስላል? በተለይ ሀያሲ ናቸው። በድርሰታቸው የምናውቃቸው ደራሲ ናቸው። ከ17 በላይ የሚሆን ደርሶ መጽሐፍቶችን የጻፉ ናቸው። ብራና ዳምጠው ቀለም በጥብጠው ከጻፉ ሊቃውንት መካከል አንዱ ናቸው። በሀገር ሽምግልና ጭምር በአማራ ክልል በፕሬዚዳንትነት በመስራችነትም ጭምር የምናውቃቸው ናቸው። በደራሲያን በኢትዮጵያ ደራሲያን ማህበር ደግሞ የባህር ዳር ቅርንጫፍን ከመመስረት ከማቋቋም እስከ ከአባልነት እስከ ደራሲያን የአማራ ክልል ደራሲያን ማህበር ፕሬዚዳንት እስከ መሆን ደረጃ እየደረሱ ናቸው። በቤተ መንግስት ደረጃ ከ35 ዓመት በላይ ቤተ ክህነት ደግሞ ከ14 ዓመት በላይ ደግሞ ያገለገሉ ሊቅ ጋር ነው ቆይታ ያደረግ የምንገኘው። መርሃ ግብራችን እንደቀጠለ ነው። አብራችሁን ቆዩ። የኔታ በዚህ በአብነት ጉባኤ ቤት ላይ አልወጣንም እና ሲያሳለፉ ብዙ ገጠመኞች ይኖራሉ። እስኪ ካሳለፏቸው ገጠመኞች መካከል እንዲሁ አይረሴ የሆኑትን ሊያሳዝኑም ሊያዝናኑም አሁን ካለፈ በኋላ የሚችሉ እስኪ ያጫወቱን። መምህራችን የኔታ ጥበቡ ያው እንግዲህ ለደብረ መዊዕም ክብር አላቸው፣ ለወታዋ ማለት ነው፣ ለመምህራችን ለየንት አለሙም እንደገና ለእኛም ለልጆች እና ምንድናት በቋሚነት አንድ እንትን ተሰጠችን፣ አንድ ሰፈር ማለት ነው። እንግዲህ ትንሽ አቅማችን ትንሽ ሰዎች ስለነበርና ውሻ መከላከሉ ምን ማለቱ በጣም ከባድ ነበር። አሁን የጉባኤ ቤት ህይወት እንግዲህ ሲታሰብ በተለይ እዚህ ቅኔ ቤት ገንጅ በነበርንበት ሰዓት ይሄ ገንጅ ባለጸጋ ነው፣ ባለላም ነው፣ ወተት ነው፣ አጓት ነው። ውሻው ዝም ብሎ የሆነ ገንዳ ላይ ዝም ብሎ ይደፋለታል ይህን እየዛቀ ደህና ፍየል ነው የሚያክለው። አንበሳ ነው ተማሪ ያየር መቼም ሰይጣን ያለ ከውሻ ጋር ነው። ይኸው ከተማሪ ጋር መንፈስ ቅዱስ መኖሩን የምረዳው ምንድን ነው? በሰይጣን ላይ ተጭኖ ይመጣል። ሴትዮዋ በዚህ ብትል ሰውዬው በዚህ ብልኩ አይለቅህም እኮ ዝም ብሎ ለዋጥ ማለት ዝም ብሎ እና በጣም አስቸጋሪ ነበር። የውሻው መከራ ነበር። እንደው የጉባኤትማ ተስቦ በሽተዋለ እንደገና ደግሞ ሌላ እንትን የቁስሉ በሽታ ምናምን በተለይ ቆላው ላይ እያለ እና በዋናነት ምንድነው ማስታወሰው ቅርብ መንደር ተሰጠችን። እሷ እንግዲህ በቋሚነት እኛንን የምንለምናት ማለት ነው። ሌላው በዙር ነው የሚለመን። እንግዲህ እኮ ያን የሚገርመው አሁን እዚህ ይጎማ እያለን እኮ የመምህራችን እኮ ለምን ነው የምናብላቸው? ለእሳቸው አንድ መንደር ተሰጣ ይጎማ ጊዮርጊስ የምትባለዋ እና በተራ ዛሬን የለምኘ ማታ በቃችን በብሬቱን በጥብጭ ምናምን አበላቸው ኖራታቸውን ብሉ በቃ ነገ ደግሞ ሌላ ይለምናል። እና እሷ ቋሚ ናት። እኛም አሁን እዚህ ጋፊት እያልነን ቋሚ መንደር ተሰጣናለች። እና አሁን አንዳንዴ መቼም ይሄ ችግር አላል በተለይ ክረምት ላይ እናቶች ይቸገራሉ። ተማሪ ሲቀያየር ጥሩ ነው። ሲቀያየር ዛሬ እኔ መርኩኝ አይደለም ያው አትቁም ብትለኝም ችግር የለም ነገ ደግሞ ሌላ ይሄዳል ወይ ትዘክረዋለች፣ እሱንም አትቁም ትለዋለች። አንድ ከሆነ ግን በቋሚነት በየቀኑ መቼም አትቁም አትለውም። አይደለም ነገሩ ችግሯ ነው፣ ህዝቡ እንትን ብሎ አይደለም። እና አሁን ጓደኛዬ ጋር የእሷን እየለመን ነው።
سنل عون بنت مريم سنل لجال لجات دهانات بدنا عنشي يا لجنو يا تماري نو زاريم تلاتة لج عاو تلاتة لج ايه زندروا على كرمني مية تماري عند مهون كونو عند عندكن لسات عند عندكن حتى قوم لتلت شلالج جن عند سو كهونا ياس جغرال حتى قوم مالت فينا اني هم مار رسالة ايه زندروا يا تماري على كرمني يا لجو تزيلني بس شاف جنون جيب زوجات تمانية شنو بروني أنتو كنّي نيتا بات أمي كرمي؟ بونو كنّ زي تيوب يعني أنت سكر الله شوال بس بارلو ناس أيت مرتدل ساتو؟ ناس أيت مرتدل ساتو؟ مرتدل تلقو ولا تانغري تلقو ولا تا أني أهون بونات بقدم عند ترو ترو نقدر سمعين يمكن يا توم معهن بزي بكل لاتين كالو أنت نجارة أنتي إيه كل لكو ملا هاجري تو يالو ليك اونت نكو سبونسرشيب ستو كو يالا استمارو يلم كو بيانس نكو انديت ليك اونت ودي سبا مي يالو ليك اونت يون تگراي مي يالو ليك اونت يون ماچم يزو جامو ود غوندور ي غوندور ود تگراي ود ورلو ما هيدو ايقرم بون انت گن اندو زي ما حالو اكابي انزي هولتو قن يون مصحفون سيبال ود غوجام زيماون سيبال ود بيگمدر بيتليهم سرابا منامن غوندور اقوقمو سيبال ما يمتا يلمنا يهزي هزب ولا تاكو لما لها قريتونو بلو عند سوشي ناقر سمتشي بات عم دسالين ينا انا مكنياتهم يرسانو ولا تابينور يالكفلنو ولا تا برقد ياو زرو زرو ليا مئمانو تلقو واقاو النا اسيتو بيتاكسيانو سمك قلقلو عنو عدلا سيامنا من ستتا سنبتي ستتا انجراو زمبلو اندال زمبلو بليماتي بالال عدلا امي قرمو ناقر واتوشي عدلا رغوي دفانا بربلي ماتكو نا يهزب واقع ما منم منم ما تكفلو منا كاك زي فرق ما واقعون يكفلو علينا بيتنقرو لقولة واقع يالتكفلو بيتو بيهزب لا أبنى تمرت بيت بيتشا سيهون بزا ما مستمرت بيون يستمارو مش تكفلو يستمارو تولد مش كاسو مش كدهنة تاوتو مش كبري إرشا عاوتو هلوم مكونو هنزب هلوم الكاسو يقوي بتكوتي ناي هزبو إثيوبيا وست إثيوبيا هزب يارلو تبعون بزي من غراس كتلو ثال مرات إن شاء الله تبعون دي كتل حجر بكلو كتل دي أبرت اللي كاسوا صار قال كذي كرا يجي ما نساو ي بقوي بس يقويو يا جنوت يثماروت يستوالوت يا حجر بكلو كتلش مني مثلا يا حجر بكلو كتلش بتعم تلك نوم أمي جر مودمو يا أبن التمرتبيت تودد متت ألام عند دي تسرب من دواء الله مكنياتهم تماريو كبهلاوي تبقر دي توابق بزويف قد اللتم يكورا كومال دي لاوي كرناكو كنبا لجزي كوم صوف انداي صفم كوم صوف كسافت انقوا يهون التبلو هلو يهي سنة البونة جانا اندي عربت هلو يدرقال انا مكنياتهم بمستيري ما يزبخ الله دقمو تماريو أنا عند سانة دو نجارات كاكاو وأنا بيروس وأنا مجد وأنا متجد تاكل كرة أنا تاكل كرة داويت سيجمبر داويت سيدجم أنا متلو أنا جريمة أبتال كاسومي كادمو كالم وأنا سوكو تدرغولتنو زي سمي فالجال دي جريكو أنت كو يوربتال ويمنعن تدرغولتنو منعن يجم أنا أنا فالجا أنا بهلا أنتو بهلا تمرتو ودا أبنت أنت ودا بهلاوي تبغين دي متى يقد يادر قال يا منو ميدبرك نجارات لهم بهلا زنتوا اسمعتي كم تلواني مجمر كنا دايوتي يا تمارك كنا سو مارك قوي يا تمارك كني بيت كيدا بهلا ما ليلا ليا نجري منيات ليلا نجريات أنا الكفية على سيد دي دي نبك الله لك كني مزرف دي تاري جنون دوك كني قطراو كنت نيالين ويالا ليلا هي تشعلا أبنت مفرلة جيدال إيه ده مو يمن دنو يراسو يتمرت بسرعة نوان اندازي ميارقو اناني هنا تيانو بالتا كمباتم بزوليك اون تيساموتن يا وقوتن تبابا اقانا برا اسواتون اقالو مامريه بزو مي هزب مي تاكو باچو تبابوش نبرواتشو كاي اسوات قار سالو تبرا داوني داقمو نبريني مامر انا انقدي يتامر نو انا يهون استقاون يلتفتالي ينكو اقلش نو دورامو يكوش والوزي على ايداقا درس يالون يزورا يسوس ندبوش ميكايل نا منامن
እዚ ቁጭ ብሎ በቃ ባይለዝም ታስማቲከ ብለው የታወረድ በረደ በሀገረ ገሬ ብለው ወረድ ይጠብቃሉ። እኔ አሁን ከሁሉ የሚገርመኝ ብዙ ሚዲያም ላይ ሳላወለው አርቀርም አንድ መዳሪት ነበርቻቸው እህ ደማቁም ማለት ነው መሰለኝ ምግባውን ማለትም ባሁን እንትን ቫይታሚን ቼ አርልም ይወቃ ሰው የደም እንዳይፈሰው አርቂተ ደም አዎ ደም እንዳይፈሰውና አሁን ሴቶች ይወልዳሉ ያኔ ሰራቂያ ነው የሚባል ደም ሲፈሳት ማለት ነው ወይም ደሞ ሰው ይመታል ይቆሳ ብዙ ደም ይፈሳዋል አይደለ ይሄ ሲሆን ሰው ሩጦ ወደ እንታ ነው የሚመጣ ይመጣና አረ እንደዚህ ሆነ አንድ ባለቤት ይወልዳ ደም እንትን ያለ ነው እናም ናና በላይ ሰሎና ምናምን ባልና ቅንድ ከሯን ቆርጣ ቀበላለሁኝ እና ያቺን እንጨት ቆርጣ እንትን ብለለት ባላለሁኝ እሄድና በቃ የእገሊት እንደም እንደዚህ ምናምን ቁረጥ እንደዚህ አርቅልና ቅጠሏን ቆርጬ ከተክል ደንጋይ ላይ ቀጥቅጬ እዚያው ትቻት ነው መጣ በቃ ይቆማል ይቆማል እና እንግዲህ ይሄን ምን ትለዋለህ እንግዲህ ይሄ እንግዲህ አንድ ትልቅ ጥበብ ነው እንግዲህ ያልፈተነ ማለትም የተፈተነ ግን ያልተጠቀምንበት ማለት ነው ያልቀጠለ ወደዚህ ወደ አዎ ያልቀጠላው ማን እኔም ራሴ እኮ አሁን እኮ እንደው የማወቅ ያህል ነው እንጂ ወደዚህ አልገባሁበትም እኔ ወደ ድርሰቱ ወደ ምኑ ነው እንጂ ጥበቡን አልንቀውም ጥበቡን ግን ጥናት ብዙ ጥናት ሁሉ እየሰራሁበት ነው ምክንያቱም መለየት ያለበት ነገር አለ የክትባት እንትን በጣም ቀደም ብለው ተማውቀውት ነበር ከፈረንጆች በፊት የጻፉትም እሱ ነው ቀድመው ቫክሲኔሽንም ቀደም ብለው አውቀውት ነበር ማለት ይቻላል ምክንያቱም ምንድነው ያው እንግዲህ እንደምናውቀው ቫክሲኔሽን ማለት ያው ራሱ የበሽታውን እንትን አዳፕት እንዲያደርግ ሰውነታችን መስጠት አይደለም ያው በእነሱ በሳይንሱ በመኑ ሳይንሱን ባላቀው ያነኑ በሽታውን እንትን ማለማመድ ነው ከሰውነታችን ከዚያ በኋላ እንዳይያዝ እንደገና ማድረግ ማለት ነው እና ይሄ ነውተት የፈንጣጣ አንድ ቤት ይገባና ልጆቹ በሰላም ከተሸለሙ ምን ይደረጋል ከነሱ ይሄ እንደ ሰውነታቸው እንደ ማበጥ ምናምን እና ውሃ ይቋጥር የለም አንዱን ያፈርጡና የሚገርም እኮ ነገር እኮ ነው ፈሳሽ ወስዱና ለኔ ላልታመመው ልጅ ይሰጠኛል ሰውነት የምናምን ይቀባቡኛ ምን ይሉኛል ከዚያ በኋላ ታመማለሁ በቀላሉ ድናለሁ ይሄንን አባቶቻችን ነፍቻችን አድርገውታል ይሄን ነው በጣም ማደንቀው ክትባትን ተግባራዊ አድርገውት ነበር እዚህ ፊቴሌ ተቀመጡ በርካታ መጻሕፍት አሉ። ከፊቴሌ ያልተቀመጡም በተለይ ደግሞ የእጅ ጽፎት ደግሞ የብራና በራሰው እጅት በቁም ጽፈት ተጻፉ እዚህ ላይ እንደሉ አንደኛው አንደውም የእጅ ጽፎትን እንድናይ አንደኛው አንጥተውልናል ያየው ነበር እና ይሄን ያክል መጻፍ ጽፈዋል እንግዲህ ወደ 17 ሚደርሱ ናቸው በጣም ይገርመኛል በጣም አንድም ሁለት ሶስት መጻፍ ለመጻፍ ራሱ በጣም ብዙ መስዋዕትነት ይጠይቃል ብዙ ዋጋ ይጠይቃልና እንደው ለጥበብ ለመጻሕፍት የከፈሉት ዋጋ ምን ያክል ነው የሚለውን ትንሽ ቢነግሩን እሺ እንግዲህ በእውነት መቼም ለነገሮች ሁሉ ምክንያት መነሻ ይኖራቸዋል እና ወደ ስነ ጽሑፍ እንድገባ ምክንያት የሆኑኝ እንትኖች አሉ አንደኛ አብነት ትምህርት ቤት ጉባኤ ቤት ናት ጉባኤ ቤት የነባ ቤት እኮ ናት ንባብ እኮ ነው እናነባለን የሚቀረን መጽሐፍ የለ ሲንግሳሩን እናነባለን ታምሩን እናነባለን ገድሉን እናነባለን ከዚያ ባለፈ ደግሞ ቦታችን ትልቅ ቦታ ስለሆነች ደብረ ማርያም ትልልቅ አባቶች መነኮሳት አሉ ልጆች ሆነን ትርጓሜ መጽሐፍት አሉ የወንጌል ትርጓሜ አለ የዳዊት ትርጓሜ አለ የቅዱስ ጳውሎስ ትርጓሜ አለ የሲራክ የሰሎሞን አለ የሕዝቅኤል አለ ሁሉ መጽሐፍ አለ በዓላት ሲሆን በላይና ሌላሉ ቁጭ ላሉ እነሱ መምህርም ጭምር ከዚያ በቃ በስራታ ቅዱስ ዮሐንስ ወንጌላዊ ምናምን ብለን በልጅነታችን ያ በራሱ የንባብ ፍቅር የምስጢር ፍቅር ያሳድራል ከዚያ በዋናነት ደግሞ እኔ ነፍሱን ይማርና መቼም የብዕሩ አርበኛ ነው ምለው መጀመሪያ ገና ዘመናዊ ትምህርትም ሳልገባ ዘመናዊ መጽሐፍ አንብያለሁ እና ራሴንም እንግዲህ በጓደኛም ጭምር ተስቤ ነው የመጀመሪያ ያነበብኩኝ አልወለድም ነው አልወለድ ያቤ ጎበኛ የድጓምሩኝ እኮ ያለው ነው ያ በጉበኛን አነበሁና በጣም ተማረኩባት እና ከዚያ በኋላ እንትኑ ሁሉ ያስኩት እንደው እንደተ ለአንዳንድ ሰዎች ሁሉ የመተረክም እንትኑ ሁሉ በተለይ ጉንዳሉ ምናምን ተወዚያ በርሃው ሁሉ እንትን የሚለው ሁሉ እሱ አይረሳኝም አሁን ሁሉ አለ እና አልወለደምን በደም ባርቻ ጣፍጫ አነበዋት ስለሳበችኝ አንድ ጊዜ ብቻ አይደለም ሁለት ጊዜ ከዚያ ደግሞ ጓደኛ ነበርኛ ተያ ሰባበብ ይባላል አሁን ደብሮ አልቆሳለሽ ማግሌ ነው ቀቢ ህግ ነበር አሁን ሽምግሎ ቤቱ ነው ያለ
እሱ ደግሞ ይገዛል እሱ የፍርድ ቤት እንትን ስለነበረ ገብቶታል አንድ ለናቱን ደግሞ ደገሙት ደግሞ አንድ ለናቱ ደግሞ በጣም ሳበኝ ያው የቴዎድሮስ ታሪክ ነው ይሄ ማህበረ ስላሴ የቸንከሩ ታሪክ ምናምን በጣም ይሳበኝ መጣ እና እንግዲህ ወደ ድርሰት ግጥም ድሮም ቢሆን ሞከራለሁ ግጥም በገጠር ሆኘም እንደው በዚህ በወንደርም ሆነን ንጉዳድራል እንደውም ኦኬዥናሊ በቃ ዘንድ አንድ አንድ አጋጣሚ ይፈልገን እንደቅኔው ግጥም እንገጥማለንና ከዚያ እንግዲህ የድርሰት ፍላጎቴ ከዚህ ጋር ተያይዞ ነው እና ወደ ንባብ ገባሁኝና አንባቢ ሆንኩኝ ከንባብ ተነስቼ እንግዲህ መጽሐፍ ሞከርኩኝ ያው እግዚአብሔር ይመስገን እንግዲህ እስካሁን ሞክሬያለሁ የልቤ ግን አልደረሰም አሁንም እጄ ላይ ብዙ የምትሰራዎች አሉኝ እና በዋናነት ለእያንዳንዱ ድርሰት ምክንያት አለኝ መጀመሪያ ግጥም ነበር ያደረስኩኝ የቅኔ ከዋክብትንም በዋናነት እንደው ሳያት አሁን ግጥማ ተራ ግጥምና ግን በዋናነት የቅኔ ከዋክብት የምትለዋት ርዕስ የቅኔ ሊቃውንትን በመላ ሀገሪቱ ማቃቸውን እነሱን ለመዘከር ነው የተጠቀሙባት ለጸሎት ተነሱ አሳድጊያታለሁ በጣም ብዙ እንትና ያላት እቺን መጽሐፍ የመጀመሪያ አንድ ትንሽ ነበረች አሁን እየጨማመሩባት ነው መጀመሪያችንን አሳተሙኝ በ89 ዓመተ ምህረት ማለት ነው በ1989 እሷን አሳተሙኝ ከዚያ ቀጥዬ ደግሞ ግጥማን አሳተሟት ከዚያ ደግሞ ወደ ዩኒቨርሲቲው እየተማርሁኝ ይያለው አሁን አንዳንድ ምሁራን የግዕዝ ቃል ፍቺ ሲቸግራቸው ይፈልጉኛል እንዴት ነው በላይ ምናምን እንደዚህ ምርጌታ ይሄ ማለት ነው ያሉ ይጠይቁኛል ደግሞ አንዳንድ ደግሞ የከውጪ ከሳይንሱ ጋር ከመኑ ጋር ከቴክኖሎጂ ጋር የመጡ ቃላትን ይይዙና በግዕዝ ምን ይለዋል ይሄንን ይሉኛል እንዴ የነገር እንዴት ነው አልሁኝና ከዚያ እያደረብ ይመጣ የኔታ በጣም ብዙ ነገር አጫወቱን የርሶን ጉዳይ ገና ብዙ ምናነሳቸው ዝርዝር ጉዳዮች አሉን በአንድ መስናዱ ወይም ደግሞ በአንድ ክፍሎች የሚጠናቀቅ ጉዳይ አይደለም እና የርሶን ጉዳይ እንደው በጣም ያውም ደግሞ በሁለት ክፍልም ሆኖ የሚበዛ መስሎ ይሰማኛልና የክፍል አንዱን በዚህ ቆይታ አድርገናልና ገና ብዙ ጉዳይ ማነሳቸው ስላሉ በከታይ በክፍለት ምናነሳቸው ይሆናል ለሰጡን በክፍል አንድ የነበረን ቆይታ ግን እጅግ አርግነ ምናመሰግን የኔታ የተወደዳችሁ ተመልካቾቻችን የዛሬው የልሳነ ግዕዝ መሰናዷችን ከየኔታ ሊቀሩያን በላይ መኮንን ጋር ያደረግነው ቆይታ አላበቃም ክፍል አንድ ነው ወደናንተ ያደረስነው ቤተ መጻሕፍትነታቸው ተዘቆ ስለማያልቅ ትንሽ ክፍል ነው ወደናንተ ያቀረብነው ትንሹን ከአባይ ወይም ከጣና ላይ ትንሽ የማለት ያክል ነው በጭልፋ የማለት ያክል ነው ወድናንተ ያደረሰውና ክፍላንድ መሰናዷችን ይሄን የሚመስለው በቀጣይ በክፍለት ደግሞ ሌሎች ጉዳዮችን እንዳሰስበታለን ከኔታ ጋር ቀጣይ እንገናኛለን ማለት ነው አብራችሁን በድጋሚ ቆይታ አደረጋችሁ እጅግ አገነ እናመሰግናለን ሰላም ለኩልክም